የተወደዳችሁ ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ፍሬ ህይወት ግዛቸው ነኝ አብራችሁን ቆዩ ከፊል ራስ ገዟ ፑንትላንድ የኢትዮጵያን ቆንጽላ ስፈት ቤት እንደማትዘጋ አስታወቀች የሶማሊያ ማዕከላዊ መንግስት በሞቃዲሾ የኢትዮጵያ አምባሳደር አገሪቱን ለቀው እንዲወጡና በከፊል ራስ ገንዟን ፑንትላንድና ነጻነቷን ባወጀችው ሶማሊላንድ ያሉት የኢትዮጵያ ቆንጽላ ስፈት ቤቶች እንዲዘጉ ማዘዙ ይታወሳል ይህንን አስመልክቶም ፑንትላንድ መግለጫ ሰጥታለች። በዚህም የሶማሊያ ፌዴራል መንግስት በፑንትላንድ ዋና ከተማ ጋሮዌ የሚገኘው የኢትዮጵያ ቆንስላ እንዲዘጋ ያስተላለፈውን ትእዛዝ አልቀበለውም ስትል አስታውቃለች ግዛቷ ቆንስላው እንዲዘጋ የተላለፈው ትእዛዝ የሶማሊያን ህገ መንግስትን የሚጥስ ነው በማለት ተግባራዊ እንደማይደረግም አስታውቃለች ከፊል ራስ ገዝ የሆነችው ፑንትላንድ ባለፈው ሳምንት ማብቂያ ላይ የሶማሊያ መንግስት ያደረገውን የህገ መንግስት ማሻሻያ በመቃወም ለፌዴራል መንግስቱ እውቅና መስጠት አቁም ያለው ማለቷ ይታወሳል የአሁኑ እርምጃዋም ውጥረቱ ይበልጥ ያከሯል የሚል ስጋትን አጭሯል በአማራ ክልል ፍኖ ተሰላም ከተማ ዳሞት መሰናዶ ቁጥር አንድ ትምህርት ቤት ላይ የቦምብ ጥቃት መፈጸሙ ተገለጸ ትላንት ሐሙስ ማለዳ የተፈጸመው የቦምብ ጥቃት በፈተና ላይ በነበሩ 31 ተማሪዎች ላይ የተለያየ መጠን ያለው ጉዳት ማድረሱን የከተማ ፖሊስ አስታውቋል ከዚህ ውስጥ ስድስት ተማሪዎች ላይ የደረሰው ጉዳት ከባድ የሚባል መሆኑም ተገልጿል ከባድ ጉዳት የደረሰባቸው ስድስቱ ተማሪዎች ለከፍተኛ ህክምና ሪፈር ተጽፎላቸው ህክምና ላይ መሆናቸውም ተጠቅሟል አስራአምስት ተማሪዎች ደግሞ በፍነቶ ሰላም ጠቅላላ ሆስፒታል ህክምና እያገኙ ሲሆን አስር ተማሪዎች ላይ ቀላል ጉዳት እንደደረሰባቸውም ተመላክቷል ጥቃቱን በማድረስ የተጠረጠረ አንድ ተማሪ በቁጥጥር ስር ውሎ ምርመራ እየተጣራበት ነው ያለው የከተማዋ ፖሊስ ሌሎች በድርጊቱ የተሳተፉ አካላትን በቁጥጥር ስር ለመዋል እየሰራ እንደሆነም ገልጿል የአማራ ክልላዊ መንግስት ጉዳዩን አስመልክቶ ባወጣው መግለጫም ለጥቃቱ በክልሉ ነፍጥ አንስተው የሚንቀሳቀሱ የፋኖ ታጣቂዎችን ተጠያቂም አድርጓል ይህ ቡድን በገዛው ተከፋይ ነፍሰ ገዳይም ቡድኑ ስምሪት አማካኝነትም ጥቃት መፈጸሙን የክልሉ መንግስትም ገልጿል ሆኖም እዚህ ድምዳሜ ላይ የደረሰበትን ምክንያትና ማስረጃ በመግለጫው ላይ አላሰፈረም የትግራይ ክልል ጊዜያዊ አስተዳደር በእስር ላይ የሚገኙ ቀሪ የመከላከያ ሰራዊት አባላት በአስቸኳይ እንዲፈታ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ ኢሰመጉ የአካል ነጻነት መብት የመዘዋወር ነፃነትና የቤትና የሌሎች ግንባታዎች ፈረሳን አስመልክቶ መግለጫ አውጥቷል በመግለጫው የትግራይ ክልል ጊዜያዊ አስተዳደር በክልሉ ታስረው የነበሩ የመከላከያ ሰራዊት አባላትን መፍታቱ ትክክለኛ እርምጃ ነው ብሎታል ነገር ግን ጊዜያዊ አስተዳደሩ አሁንም በክልሉ በስር ላይ የሚገኙ ቀሪ የመከላከያ ሰራዊት አባላት በአስቸኳይ የሚፈቱበትን ሁኔታ በማመቻቸት የአካል ነጻነት መብት እንዲከበርም ጠይቋል በተጨማሪም የትግራይ ክልል ጸጥታ ኃይሎች በክልሉ ሰላማዊ ሰዎች ላይ የሚፈጸሙ እገታዎችን እንዲያስቆሙም ጥሪ አድርጓል የቤቶች ፈረሳንን በተመለከተ መንግስት በአዲስ አበባ ከተማ በሚያካሂደው የመኖሪያና ንግድ ቤቶችን የማፍረስ እንቅስቃሴ ተገቢውን ጊዜና ቅድመ ማስጠንቀቂያ እንዲሰጥም በመግለጫው ጠይቋል ከፈረሳው ጋር ተያይዞም በፈረሳ እንቅስቃሴ ወቅትና ምትክ ስፍራዎችን ከማመቻቸት በካሳ ስጣት ሂደት ላይ መንግስት ለሴቶች ለህፃናት ለአረጋውያን ለአካል ጉዳተኞችና ለሌሎች ተጋላጭ የማህበረሰብ ክፍሎች ትኩረት ይሰጥ ሲልም ኢሰበጉ ጥሪውን አቅርቧል ወደፊት ቤቶችንና ሰፈሮችን በሚያፈርስበት ጊዜም ከህዝቡ ጋር ምክክር እንዲያካሂድም አሳስቧል እናት ፓርቲ የፓርቲው የህግ አማካሪና ጠበቃ አቶ አለልኝ ምህረቱ መታሰራቸውን አስታወቀ አቶ አለልኝ ምህረቱ የታሰሩት ባለፈው ማክሰኞ እንደሆነና አሳሪያቸውም የመንግስት የጸጥታ ኃይሎች መሆናቸውን ፓርቲው ገልጿል አቶ አለልኝ ምህረቱ የአዲስ አበባ ከተማ አስተዳደር በከተማዋ ነዋሪዎች ላይ በጣሊያው የጣሪያና ግድግዳ ግብር ላይ ፓርቲው በፍርድ ቤት ለመሰረተው ክስ ፓርቲውን ወክለው ሲከራከሩ የነበሩም ናቸው እስሩ የተፈጸመባቸውም የፌዴራል ከፍተኛ ፍርድ ቤት ፓርቲው በከተማው አስተዳደር የግብር ውሳኔ ላይ ባቀረበው የእግድ ጥያቄ ላይ ብይን ለመስጠት ችሎት በሚቀመጥበት ዋዜማ ላይ እንደነበርም ፓርቲው ጠቅሷል እስሩ አግባብ የሌለው ነው ሲል የገለጸው እናት ፓርቲ መንግስት በአስቸኳይ እንዲፈታቸውም ጠይቋል በአዲስ አበባ የኤሌክትሪክ ኃይል መቆራረጥን ለመቀነስ የሚያስችል 96 ኪሎ ሜትር የሚሸፍን የዝቅተኛ መስመር መልሶ ግንባታ ስራ ተከናውኗል ተባለ የመልሶ ግንባታው የተከናወነው በጉለሌ ክፍለ ከተማ ስር ባሉ ስድስት ወረዳዎች እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል በመልሶ ግንባታና ማሻሻያ ስራው ቀደም ሲል የነበሩትን ያረጅቱንና የዘመሙ የኤሌክትሪክ መሰሶዎችን በማንሳት 4141 አዳዲስ የእንጨት መሰሶ ተከላ ተደርጉበታልም ነው የተባለው በክፍለ ከተማው የሚገኙ ቀሪ ወረዳዎችም ተመሳሳይ ስራ ለማከናወን የግባት አቅርቦት ዝግጅት እየተደረገ መሆኑም ተገልጿል ተመልካቾቻችን ከኢሳ ቴሌቪዥን የሚተላለፈው የሰዓቱ ዜና እንደቀጠለ ነው አሁን ደግሞ ከውጭ ወደ ተገኙ መረጃዎች አልፋለው አይቮሪክ በዋና ከተማዋ አቢጃን የሚደረግ ልመናን መከልከሏን አስታወቀች ሀገሪቱ እርምጃውን የወሰደችው በመዲናዋ ያለውን የትራፊክ እንቅስቃሴና የኑሮ ሁኔታን ለማሻሻል በሚል ነው የሀገሪቱ ባለስልጣናት እንዳስታወቁት አዲሱ መመሪያ በልመና ሰበብ የሚፈጠር ግርግርንና ወንጀልን ለመከላከል ያስችላል ተብሎ ተስፋም ተጥሎበታል ክልከላው ለመዲናዋ አዲስ አይደለም የተባለ ሲሆን ከዚህ ቀደምም ተመሳሳይ ውሳኔ ቢተላለፍም በአፈፃፀም ጉድለት ድርጊቱን ማስቀረት እንዳልተቻለም ተዘግቧል እንዲህ ያለውን ክልከላ በርካታ የአፍሪካ ሀገራት እየተገበሩት የመጣ ልማድ እንደሆነም ቢቢሲ አፍሪካ አስነብቧል ለዚህ ሲባል በልመና ተዳደሩ የነበሩ ዜጎቻቸውን ከዋና ከተሞች ወደ ገጠር ስፍራዎች እያዘዋወሩ የአፍሪካ ሀገራት በርካታ እንደሆኑም ዘገባው አስታውሷል ውድ ተመልካቾቻችን ከኢሳ ቴሌቪዥን ሲተላለፍላችሁ የነበረው የሰዓቱ ዜና በዚያ በቃ ከዜናዎቹ ጋር ፍሬዮት ግዛቸው ከመላ የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን ቀሪ የኢሳ ጣቢያ መሰናዶዎች የሚቀጥሉ ይሆናል ቀን